እሺ የኢትዮቴክ ቤተሰቦች እንደምናችሁ ዛሬ ባለፈው ካቆምንበት እንቀጥላለን። ባለፈው ጄዲኬያችንን ጭነን ነበር። አሁን ኔትቢንስን ከፍተን ፕሮጀክት በኔትቢንስ እንዴት እንደሚከፈት የምናይ ይሆናል ማለት ነው። ወደ ኔትቢንስ እንሂድ። ኦኬ ኔትቢንስ ኦሬዲ እኔ ጋር ተከፍቶ ነው የቆየው። እናንተ ጋር በምትከፍቱበት ጊዜ ለመጀመሪያ ለተወሰኑ ሰከንዶች ሎድ ያደርጋል። ካጣችሁት ወደዚህ ዊንዶ ኦፕሽናችሁ ጋር ትሄዱና ወደ ታች ኤን በአልፋቤት ነው የምታገኙት። የዊንዶ ባናችሁ ላይ ኤን ቤት ትሄዳላችሁ፣ ወደ ኤን አልፋቤቲካሊ ማለት ነው። እና የመጀመሪያም ወይም መሀል ሊሆን ይችላል፣ ብቻ ኤን ላይ የምታገኟቸው ሊስቶች ውስጥ ኔትቢንስ ፕሮግራማችሁ አንዱ ይሆናል ማለት ነው። ስለዚህ ፕሮግራሙ ዲስክቶፕ ላይ ካላገኛችሁት በተለምዶ ከጫናችሁት በኋላ ዲስክቶፕ ላይ የምታገኙት ከዚህም መታችሁ ማስጀመር ትችላላችሁ ማለት ነው። እሺ ካስጀመራችሁት በኋላ ፕሮጀክት እንዴት ነው የምንከፍተው የሚለውን እናያለን። ፕሮጀክት ለመክፈት ሁለት የተለያዩ መንገዶች መጠቀም እንችላለን። አንደኛው ኔትቢንስ እንደከፈተ እዚህ ጋር የምታዩት ምርጫ በመጫን ነው። እቺን ከተጫናችኋት ቹዝ ፕሮጀክት የሚል የሆነ ፕሮጀክት የምትከፍቱበትን ፎርም ያመጣላችኋል። ሌላውና የተለመደው መንገድ ግን ፋይል ኒው ፕሮጀክት የሚለውን በመጫን ነው። ፋይል ሄዳችሁ ኒው ፕሮጀክት ስትሉ ተመሳሳይ ፎርም ነው የሚያመጣላችሁ። በሁለቱም አዲስ ፕሮጀክት ነው የምትከፍቱት። ከዛ ብዙ አይነት ፕሮጀክት በኔትቢንስ መስራት ትችላላችሁ። ጃቫ ኤፍኤክስ ሊሆን ይችላል፣ ማቪን፣ ሲ++ እያለ ይሄዳል። ግን ሁሉንም ኔትቢንስ ላይ ትሰራላችሁ ማለት አይደለም። ለእያንዳንዱ ላብራራላችሁ ካልኩ ጊዜ ስለማይበቃን ጃቫው ላይ እናተኩርና ጃቫ አፕሊኬሽን በሚለው እንጀምር። ጃቫ አፕሊኬሽን የሚለውን ከመረጣችሁ በኋላ ኔክስት ትሉታላችሁ። እዚህ ጋር ለፕሮጀክታችሁ ስም እንድትሰጡት ይጠይቃችኋል። ፕሮጀክት ኔም የሚለው ላይ የመጀመሪያ ስም ትሰጡታላችሁ ማለት ነው። እኛ የመጀመሪያ ፕሮጀክታችንን እየከፈትን ስላለን ኤግዛምፕል 1 እንበለው። ኦኬ ኤግዛምፕል 1 ብየዋለሁ ፕሮጀክቱን። ከዛ በኋላ እዚህ ጋር ፕሮጀክት ሎኬሽን የሚል ታያላችሁ። ምንድነው ይሄ? ፕሮጀክቱ በምትከፍቱበት ጊዜ በፋይል ኤክስፕሎረር ፕሮጀክቱ ያለበትን ቦታ ለማወቅ ከፈለጋችሁ የት እንደምታገኙት ነው እየነገራችሁ ያለው። እና ይሄን ኮፒ አድርጋችሁ ፋይል ኤክስፕሎረራችሁ ላይ ዲስ ፒሲ የሚለው ጋር ትሄዱና ከላይ የምታዩት ዲስ ፒሲ የሚል ምርጫ አለ አይደለ? እሱ ጋር ፔስት ታርጉት። ደን ኢንተር በምትሉበት ጊዜ ፕሮጀክታችሁ ያለበት ፎልደር ጋር ይወስዳችኋል ማለት ነው። አሁን ገና ፕሮጀክቱ ስላልተከፈተ እዚህ ጋር ምንም አይነት ምርጫ አናይም። ስለዚህ ምን ታደርጋላችሁ? ኔትቢንሳችሁ ጋር ተመለሱና ኦኬ ከከፈታችሁ በኋላ እዚህ እንደምታገኙት ነግሯችኋል። ደን ኦኬ ፊኒሽ ትሉታላችሁ። ግን ፊኒሽ ከማለታችሁ በፊት እዚህ ጋር ያሉ ሁለት ምርጫዎች አሉ። ስለነሱ ልንገራችሁ። ይሄኛው ላይብረሪ ፎልደር ልክፈትላችሁ ወይ ነው የሚለው። ላይብረሪ ፎልደር እንዲከፈት ከፈለጋችሁ ይሄን ትመርጡታላችሁ። ካልፈለጋችሁ መስታጠፉት እንደምታዩት ባዶ ይሆናል። ምንድነው ላይብረሪ ፎልደር ማለት? ፕሮግራማችሁን ለመስራት የምትጠቀሙባቸው ሪሶርሶች ፒክቸር ሊሆን ይችላል፣ ዳታቤዝ ሊሆን ይችላል፣ ሌሎችም የምታስቀምጡበት ቦታ ነው። እና ያ ፎልደር ወይ ራሳችሁ በሌላ ስም መክፈት ትችላላችሁ ወይም ደግሞ የተለመደውን ላይብረሪ ፎልደር ክፈትልኝ ብላችሁ እዚህ ጋር መርጣችሁ ማለት ትችላላችሁ ማለት ነው። ቀጣዩ ሜን ክላስ ነው። ኔትቢንስ ላይ እናንተ ጋር በዲፎልት እቺ ክሬት ሜን ክላስ የምትለው ኦን ሆና ነው የምታገኙት። ካላገኛችኋትም ያው አብሯት ኤኒዌይ ምንድነው የሚያደርግላችሁ? ክላስ ይከፍትላችኋል። እናንተ ለፈጠራችሁት ፕሮጀክት የሚሆን ሜን ክላስ ይከፍትላችኋል። ሜን ክላስ ምንድነው የሚለው ቀጣይ ቪዲዮ ላይ የምናየው ነው የሚሆነው። ደን ፊኒሽ ትሉታላችሁ ማለት ነው። ያ እንደምታዩት የመጀመሪያው ፕሮጀክታችን ከፈተን ማለት ነው። ፕሮጀክት ጃቫ ኔትቢንስ ላይ በዚህ መንገድ ነው የሚከፈተው። ቀጣይ ቪዲዮ ላይ ኮሜንት እና ክላስ ምንድናቸው የሚለውን በጥልቀት የምናይ ይሆናል። ከዚህ ጋር የምታዩቸው አንድ በአንድ የምንመለከትበት የመጀመሪያው ክፍል ቀጣይ ቪዲዮ ላይ ይጀምራል ማለት ነው። እና ለአሁን አብራችሁኝ ስለቆያችሁ አመሰግናለሁኝ።
ቀጣይ ቪዲዮ ላይ እስከምንገናኝ ድረስ ቻው።